ታነ ርቆይ ጠብቀኝ ለምን ለምን እንደሆነ አሳምረ ታውቃለህ ያንገታ ብሉን ትመልስልኛለህ ታነ ራዳምጠኝ እንጂ አንተን ነው ማናክረው አሁኑኑ ያንገታ ብሉን እንደወሰርከው ትመልስልኛለህ አሁኑኑ እመቤት ዘይዴ እንዲህ አይነት ነገር አንቺ ላይ አመርብሽም ይሄ ይወጣት ነው ሁሉንም የባንኬት የሞች አዘጋቸዋለሁ በጭራሽ አጎትን አትመነው አሁን አኪም ቤት ሌር ነው ሁሉንም ነገር ነግረዋለሁ ደግሞም እየቀለድኩ እንዳይመስልህ ሰላም ነው የተናደድክ ትመስላለህ እንደውል ጊዜው ነው ኦ ያንገታ ብልሽ አብሮ ይተሰራ ይመስላል ተው እንጂ ታውቃለህ ላንተ ስልን ያደረኩት በርግጥ ልክ ነህ ወይ ከሰዓቴ ወይ ከቀሚሴ ጋር ሄዱ በል በቃ አሁን ምን እንደመሰለብኝ ስላየው ማውለቅ እችላለሁ ማለት ነው በጭራሽ ነታውልቂው ግን ስራ ልሄድኩ ያንገታ ብሎ እንዳታውልቂው ሙሉ ቀን አንገትሽ ላይ ነው የምፈልገው ግን እኮ ግን ብሎ ነገር የለም እንዳታውልቂው ብዬሻለሁ በቃ ይሆነው እሺ አላውልቆ ማለቴ አንተ ከፈለክሽ ጥሩ በይኔ ወደ ስራሽ ላድርስሽ እሺ የኔት ጎበዝ ማሰሩን አልችልበትም ነበር እንደ ሪቫን የሆነው ወንድሜ እውነት ለመናገር በጣም ነው ያማረበት ውይ በጣም አምሮብሃል ፈጣሪ ሆይ ይሄ ምንድን ነው ሙሽራ ነህ እንዴ የምን ሙሽራ ነው የምታወራው ጣቱን አታየውም እንዴ ቀለበት እኮ አላረገም አቶ ሪጂፕ እሱ በጣም ከባድ ነው ያለቃ ሳሊ ልጃች ጮኛ ሰሞኑን ደረስኩ እያለች ነው ልጄ ከማን ነው ስሙ ማን ነበር ስሙ ዶክተሩ ከእሱ ጋር ተጣብቃለች አባ ያቁም እንግዲህ በዚህ ጠዋት አታናደኝ ስለ እሱ ትላንትና ማታ ነው የሚያወቁት ለእህት ደውልላት ስላልኩ ነው እንደሚያናግረ አንተ ውሻ ደግሞ አፍ ሞልተ አታናደኝ ትላለ ና ጀምር ግድ አይሰጠኝም አባ የምንድነው የምታወራው ለምን እንደደወልክልኝ ማላውቅ አስመሰልከው እኮ አዎ አባትንማ በደንብ ትረዳለህ እንዴት ነው እነዚህን ሰዎች ብቻዬን የማበላቸው ደሞ ደሞዝን ብቻ ልታጠፋው ነው እንዴ ሐሳብህ በቃ እኔ ልሄድ ነው አመሰግናለሁ ቀለበቱ ልብ ላይ ሳይሆን ጣት ላይ ነው የሚገባው አባቴ እኔ ሲመስለኝ አይ በጭራሽ ውዴ ልጅቷ እያካበደች ነው 70 ሺህ ነው ያልሽው ጉሉ ለዛውም በዶላር እውነት አይሆንም በጣም ብዙ እኮ ነው የወንጃ እኮ የማካበድ ተወጣ እቴ የወንጃ እያዋሸች አይደለም ያንገታ ብሉ በጣም ውድ ነው አይ ጉሉ አባዬ ይሄንን ነገር ቢሰማ አይዮንሳ ኡሽ አባዬ ስለ ምርት ምን አለ አሁን ስለ እቴና ስለ ታነር ሲሰማ ጦርነት ነው የሚነሳው ካወራሽ አይቀር ምን ተፈጠረ ትናንት ወደዚህ መጥቶ ነበር ምርት እየመጣ ነው ታረቃችሁ እንዴ የጉልፈም ሹፌር ሆኗል እህቴ ምን ደህና አደራችሁ ሴቶች በቃ እኔ ጉልፈ ምን አይቻት ልጣ እንኳን ደስ ያለህ ማርት ትልቅ ነገር ላይ ለመدرس የሚረዳኝ ከሆነ ለኔ በቂ ነው እህቴ መስሉ ጉልሩ ባክሽ ቆንጆ ቡና ታመጭልናለሽ እሺ ግን ደና ነሽ አይደለም ጉልሩ አመሰግናለሁ ደና ነኝ በነገራችን ላይ ትናንትና ማታ ቆንጆ ንድፍ ነው የገዛው በጣም ደስ ይላል አመሰግናለሁ መቼም እርግጠኛ ነኝ አንድ ቀን ያንቺ ንድፍ እዛ ጋር ተሰርቶ ያለው ምን አለ በይ መድረክ ላይ አዎ ለማንኛውም ደስ የሚል ነገር ነው ያልከኝ ደስ ብሎኛል ማለቴ በጣም አመሰግናለሁ እንዴ ቆይ ለምንድን ነው ይሄን ያደረግሽው አንቺም የፋሽን ንድፍ ተመረሻል አይደለም እኔ ደግሞ ባንቺ እርግጠኛ ነኝ አንድ ቀን እንደምታሳካው ምናለሁ በደንብ ይሳካል አዎ ይሳካል ማለቴ እኔም በራሴ ተማመናለሁ ራሴን አምነዋለሁ አንድ ቀን ልክ እንደ ጉልፈም ነው መሆነው ጉልሩ ቡናውስ እሺ ቡና ወይም ቡናውን ታዩ እጮኛሽን ይዘሽ ወደ ስቱዲዮ ሂጂ ወደ ስቱዲዮ ቆይ አንዴ
ከመርት ጋር ነው? ለምን? ምክንያቱም በየቀኑ አንድ አይነት ሱፍሊ ለብስ አይችልም። ስቱዲዮ ላሉ ሰዎች ለለውጥ ስለሚሆኑ አዲስ እንዲሰሩለት ንገረቸው። አይ ምንም አይነት ስህተት እንዳይፈጠር እዛ ሄዶ በደንብ ይለቁት። በዚህ ሀሳብ የተስማማን መሰለኝ። ግን እኮ ይዘሪት ጉልፈም በራሱ መኪናውን ይዞት መሄድ ይችላል። ማለቴ እሺ እንደሷቴ ምን ላድርግ? አጣባሽኛለሁ። ሁለቱም የሚፈልጉትን አደርጋለሁ። በል ሄጄ ነው ቡና ላፍላለ። በነገራችን ላይ ምን እንደሆነ ታውቃለህ? ደስተኛ ሰው በአካባቢው ደስተኛ ሰዎች እንደምወድ እንድታውቅ ፈልጋለሁ። ይቺ ትንሽዬ ጓደኛ ደግሞ ስራዋን ስትሰራ ደስተኛ ትሁን። እኔ ምለው ጉልሩ እነት የነ ስራ እየሰራች ደስተኛ መሆን ትችላለሽ ብለሽ ታስቢያለሽ? አልሰማሁም ምን አልክ? ጉልሩ ይመስለኛል መስራት የምትፈልገው በተማረችው የሙያ ዘርፍ ነው። ያንቺን ቤት ማጽዳት አይመስለኝም ፍላጎቷ። እና በዚህ ሁኔታ ደስተኛ ልትሆን ትችላለች? በጣም ጥሩ ሰው ነህ ኡማር። ግን ተዋት፣ እሱን ራሷ ተወስን፣ የእሷ መብት ነው። ይመስለኛል የተማራችሁን ነገር በጣም እያካበድከው ነው። ሆነም ቀረም ቢያንስ እያወራን ያለ ነው በአባቴ እርዳታ የግል ኮሌጅ እየተከፈለላት ስለምትማር ልጅ ነው። አንተ እንደምትለው የተለየ ጥበብ ኖሯት አይደለም። ስዕሎቿን ግን በደንብ አይተሻቸዋል? አይቻቸው እንኳን አላውቅም። አንተ አይተው ታውቃለህ? ይህን ያህል ስለ እሷ ማሰብ ከጀመርክ ገባኝ። ይመስለኛል እንደ ፋሽን አዋቂነት ስዕሎቿ በጣም ማርከውሃል። በእርግጥ የፋሽን አዋቂዋ አንቺ ነሽ። ግን የልጅቷን የልፋት ውጤት የሆኑትን ስዕሎች አይተሽ ሳይሆን ከውጭ ብቻ አይተሻት ችሎታ የላትም እያልሽ ያለሽው አንቺ ራስሽ ነሽ። ይሄ ደግሞ ልክ አይደለም አለ። መደራደሬን ስለተቀበለችው ምናልባት ምንም ችሎታ እንደሌላት የወሰነችው እሷ ትሆናለች። በዛ ላይ ደግሞ የኔ ጽዳት ሰራተኛ እንድትሆን አላስገደድኳትም። ለማንኛውም በቃ እንደ የምሰራው ስራ አለኝ። ባይሆን በኋላ ላይ ቡና እንጠጣለን። እንዲሁም ቺያንን ማግኘት ፈልግ ነበር፣ ግን በኋላ አገኘዋለሁ። ማታ እንገናኛለን። እንዴት ማለት? ስለዚህ መኪናውን ይዘን ሄደን ለእኔ ልብስ ልንገዛ ነው? እንዴ እንደዛ ነው? አይ አይደለም፣ ቀጥታ ወደ ስቱዲዮ እንሄድና በታዘዙት መሰረት ይለኩሃል። ከዛ አዲስ ልብስ ይሰፉልሃል። በቃ እንሂድ። እሺ በቃ እንሂድ። ናምርት። ኦ አባዬ፣ አባዬ ምን እየተፈጠረ ነው? አምጣው ልቀበል። አባቴ ሳሊ። አይ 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 አትንካዩ፣ ቅርብ ያቆሽሻል። እዚህ ምን ታደርጋለህ? ጉልሩ አልነገረችም እንዴ አባቴ ሳሊ? አባዬ ይኸውልህ፣ ምን መሰለህ፣ መርት የወይዘሮ ጉልፈም የግል ሹፌር ሆኖ ተቀጥሯል። መርት ሹፌር ሆነ ነው ያልሽው? አዎ ተቀጥሬያለሁ። ጉልሩ ልጄ አንቺ ነሽ? አይደለሁም አባዬ። ለጉልፈም እንዴ መርትን ቅጠሉ ልላት እችላለሁ? እራሷ ናት የቀጠረችው። የእኔ እጅ የለበትም አባዬ። መልካም እድል። አመሰግናለሁ አባዬ። ቀለበት የት ሄደ? ለምን አላደረግከው? ቀለበቱ የኔ ሞኝነት ነው አባቴ ሳሊ። በጊዜያዊ እንዴት ምክንያት? እንዲሁ ሞኝ ነው አባዬ። ፊቱን ሊታጠብ ሲል ቀለበቱን አውልቆ አስቀመጠው፣ ከዛ እዛው ረሳው። የአንቺም ቀለበት ከእሱ ጋር ጠፍቷል መሰለኝ። የኔ ገብቶታል። በቃ አዎ፣ በደንብ ይገባዋል። ይኸውልሽ ስሚ፣ አንቺ ትጨርሻዋለሽ ብዬ አስቤ እኮ ነበር። እኔ ሲጀመር ውሸት አልችልበትም። አዎ አንተ ውሸት አትችልም፣ እኔ ግን የውሸት ጌታ ነኝ አይደለ? እንደዛ ነው ያልከው? አዎ የአንቺ ጥፋት ነው።
እኔ ለማበሳጨት ብቻ ብለሽ ቀለበትሽን ማውለቅ አልነበረብሽም። ማርት ተሰማኛል አይደል? አ? ወይሽ በቃችሁ በቃችሁላችሁን በቃችሁ አሁንስ ልመታችሁ ነው አታናደኝ። በሉ ሂዱና ስራችሁን ስሩ። ያባቴን ጉዳይ ለኔ ተውት። ወይ ፈጣሪ አባዬ። አቤት። መልካም ስራ አባቴ። ምንድነው? የነሱን ውሸት እንድቀበል አሳምኙ ብለው ልከውሽ ነው? አይ አይደለም አባዬ፣ ለምን እንደዛ አደርጋለሁ? ሲጀመር ገብቷል እና እነሱም እንደገባህ ገብቷቸዋል። በዛ ጋዜጣ ምክንያት ቀለበቱን ካወለቀው እና ለምንድነው ልጅ እስካሁን እየተከተለችው ያለችው? ምን ፈልጋ ነው? ሀ? እና ደግሞ ፊት ለፊት አይኔን እያየች ይዋሸች ነው? አይደለም አባዬ፣ በጭራሽ። ልክ ነህ እኮ፣ እኔም ተናድጄባት ነበር። እውነቴን ነው። ግን ታውቅ የለ ልጆች ናቸው፣ አንዴ ያወልቁታል አንዴ ያደርጉታል። እንዴት ቢደፍሩ ነው? ለምንድነው የሚቀልዱት? ይሄ እኮ የልጆች ጨዋታ አይደለም። ስሚ ልጄ፣ ይሄ ልጅ ቀለበቱን የሚያወልቀው በልጄ ስነ ስርዓት ስላልተማመነ ነው አይደለም? አይደለም አባዬ፣ እንደዛ አይደለም አባቴ። ልጅነት ስላለበት ነው፣ አንተም ታውቃለህ። በዛ ላይ ደግሞ በጣም ይወዳታል። እመነኝ፣ አሁን ጉልሩን ለማግኘት እየተሟሟተ ነው። በዛ ላይ አታስብ፣ በቅርቡ ይታረቃሉ። ስለዚህ ነገር በደንብ አስብበት አባዬ። ያው በዛ ላይ ደግሞ እንዲህ አይነት ቆንጆ ስራ ሲያገኝ የመጀመሪያው ነው። ማለቴ እንዴት በምን እንደሆነ አላውቅም፣ ግን ወይዘሪት ጉልፈምን ፈጣሪ ባርካት። ቀለበቱን ማውለቁን ራሱ ሳላየው ይሄ ሹፌር የሚለው ነገር ደስ አላለኝም ነበር፣ አልተዋጠልኝም። ቀለበቱን የሚያወልቅ ከሆነ ለምንድን ነው እስካሁን ከልጄ ጎን የሚሆነው? አይ በጭራሽ ሊሆን የማይችል ነገር ነው። አቶ ቺሃን እባክህ የማይሆን ነገር ውስጥ አታስገባኝ። መድኃኒቱን መውሰድ አለብህ እባክህ። አልፈልግም አልፈልግም። እኔ ጉልሩን እየጠበኳት ነው። ለምን አይገባሽም? ጉልሩን እየጠበኳት ነው አልኩሽ። ይኸውልህ ነገርኩህ እኮ ጉልሩ ለስራ ወጥታለች፣ ግን ትመለሳለች። ምን እያደረገች ነው? ንገርኝ፣ የት ነው ያለችው? ያ እባክህ እባክህ ከሳቶኝ ጋር ምን እየተፈጠረ ነው? ምን እየተፈጠረ ነው? መድኃኒቱን አልወስዳለሁ፣ ጉልሩን እየጠበቀ ነው። መሄድ ትችያለሽ። ሂጂ አልኩሽ፣ ሂጂ። ተረጋጋ። ኦማር እዚህ ነበር። ሊያይ ፈልጎ ነበር፣ ግን መሄድ ነበረበትና ሄደ። ማታ ተመልሶ ይመጣል። ጉልሩ የት ነው ያለችው? እሷም ትመጣለች። አንድ ስራ እንድትሰራ ልኪያት ነው። ጂሃን፣ ሁሌም ቢሆን ሰዓትን ጠብቀህ መድኃኒቶችን መዋጥ እንዳለብህ ታውቃለህ። በልንካ ተቀበለኝ እንዋጠው። ከዛ ሰውዬ ጋር ሄደች። ከድሮ ጭኛዋ ጋር አይቻታለሁ። ጉልፈም አንድ ላይ ሲሄዱ አይቻቸዋለሁ። ባይን አይቻቸዋለሁ። አይቻቸዋለሁ። ውዴ፣ መድኃኒቱን ተቀበለኝ እንዋጠው። አንድ ላይ ሄዱ። ከዛ ሰውዬ ጋር ከድሮ ጭኛዋ ጋር ስትሄድ አይቻታለሁ። አብረው ነው ሄዶች። ከሱ ጋር ሄደዋል። ልክ ነህ ጂሃን፣ አይታቸዋል። ይኸውልህ እኔ ድሮ ጮኛዋን ስራ ቀጥሬው ነው። ከዚህ በኋላ የኔ ሹፌር ይሆናል። ስማ ጂሃን፣ ትላንት መናገር እንደነበረብኝ ያውቃለሁ፣ ግን መናገር አልቻልኩ። ምክንያቱም ጨረታ ላይ ነበርኩና ብዙ ምክንያት። ጉልፈም፣ ምን አይነት ስራ ነው የሰራሽው? ቆይ ጂሃን፣ ቆይ አንቺ ምን አይነት ስራ ነው የሰራሽው? ምንድን ያደረግሽው? ምንድን ያሰራሽው? ምንድን ያደረግሽው? ምንድን ያሰራሽው? ጉልፈም፣ ምንድን ያደረግሽው? ጥሩ አላደረግሽም። ምንድን ያደረግሽው? ቆይ ምንድን ያደረግሽው? ምንድን ያደረግሽው? ምንድን ያደረግሽው? ወይኔ እመቤት ጉልፈም፣ ጂሃን ምንድን ያደረግከው? እመቤት ጉልፈም፣ ጉልፈም ወይኔ ጉዴ! ምንድን ያደረግኩት? ምንድን ያደረግኩት? ወይኔ ምንድን ያደረግኩት? ሐኪም ይሽ እንዴ? ጠባሳ ሊይዝ ይችላል። ከዚህ ውጭ እመቤት ጉልፈም፣ ሐኪም መጥራት አለብን እያልኩሽ ነው። አሁኑን ውጭልኝ አልኩሽ።
منم طباسا يزم اسو منم بيادرغني ني اسو لا يتوكبت طباس يا اهل ليونا يتشلو አባቴ መጣላታችንን ስካውን ድረስ አልነገርኩት ምንም አያውቅም ማርት ስለ ነገሩ አውቆ ነው እናምኛል ነው ያልኩት አሁን ምንድነው እሺ የሚፈጠረው አባዬ ወነቱን ያፋጥጠኛል የሚያምንሽ ወንድ ነው ወይ ቀለበቱን ያወለቀ ይላል ሲያስጠላ አውልክነሽ ጉልሩ ነው የምጥፋት አጥፍቻለሁ ግን ደሞ ያላመንኩሽ በዛ ምክንያት አይደለም ከሱ ጋር አይገናኝም በራሴ ሞኝነት ነው ሞኝነት እንዲሰማህ አደርጋለሁ ማለት አንቺ እንዲሰማይ ማድረግ አይጠበቅብሽ ህይወት ታደርገኛለች ትላንትም አሁን ምርት ሞኙ ነኝ እና ያኛው ሰውዬ ደግሞ በአለም ደረጃ የታወቀ ፕሮፌሰር ነው በዛ ላይ ስመጥር ትልቅ ሐኪም ነው መልከ መልካም ነው አቋሙ ያምራል ሌላው ደግሞ ገንዘብም አለው ስማ አንተ ጅል ምርት ቆይ እንዴት ነው ከዛ ሰውዬ ጋር አሰን መታወዳደረው ብዬ ራሴን ጠየኩት እሱ ምንም ያህል መልከ መልካም ቢሆን ሀብታምም ሆነ ጥሩ ሰው አያገባኝም የማስበው እንዳስረዳሽ አታድርጊኝ አንቺ ከራስሽ በተሻለ ታውቂኛለሽ የሆነ ቀን በራስ አለመተማመን ሰልችቶኛል ብለሽኝ ነበር እስካሁን ድረስ ጆሮ ላይ ያቃጨነ ነው እኔም በቅቶኛል በቃ እውነቱን ለመናገር እኔም ራስ ይሰልችቶኛል ማርት እንደውም ልንገርሽ የዛን ቀን ምሽት ላይ ራሱ ፎቶውን ጋዜጣው ላይ አየሁት ለት ውስጤ እንዳለ ነው የተሰበረው የምር በቃ ስብርብሬ ነው የወጣው በጣም ነው ከፋኝ የዛን እንዴት ጉዳው ተረዳሽኝ ለኔ በቃ ዛጋ ቆረጠልኝ ከመታስቢው በላይ በጣም ነው ውስጤ የተሰበረው በጣም ነው ከፋኝ ያኔ ነው በቃ አንቺና እሱን አንድ ላይ ሳይያችሁ ተስፋ ይቆረጥኩት በቃ እኔ በራሴ ተስፋ ቆርጫለሁ ራሴን ከሱ ጋር ማወዳደር አልችልም ምን ምን ማለት ነው ስትታዩ አንድ ላይ ተምራላችሁ ማለት ቆይ አንተ ልጅ ግን የምታወራውን ያሰብከ ነው የምታወራው ምንድነው የተናገርኩት ነገር ባሰብኩ ቁጥር ከምንም በላይ የተናገርኩት ያለውት ነገር እየጉዳይ ነው እሺ ስለዚህ ካፍ አታውጣው እሱና እኔ በቃ ማለቴ ምርጥ እባክህ ዝም በል እሺ እንደዛ ከሆነ አንቺም ዝም አስብኝ ጉልሩ ውስጥ ያለውን በራሳ ለመታመን አንቺ አጥፊው በፈጣሪ እንደዚህ አይነት አስተሳሰብ ይዤ መኖር አልፈልግም ከምንም በላይ አንቺን ማመን ፈልጋለሁ የእውነት ከልቤ ነው ማወራሽ የኔ ፍቅር በጣም ደክሞኛል ሐሳቦቼን መቆጣጠር አልቻልኩም እስቲ አንቺ እርጅኝ እባክሽ ወይዘሪት ጉልፈ ምን አያችኋት አሁንም ስራዋን ሰርታለች እያችሁ አሞ አቶ ኦማር እንኳን ደህና መጣ ቀዶ ህክምና ክፍል ዝግጁ ነው አይ እንደውም እንደኔ ከጉልሩ ጋር አብሮ ሄዳሉ ምርት ዛሬ ተናገርከውን ነገር እራሳዋለሁ አንተም እንደምትረሳው ቃል ገባለሁ አዎ እኔም እረሳዋለሁ እነዚህ አይኖች ካንተ የተሻለ ይገባኛል የሚል አስተያየት ማየት ካቆሙ እረሳዋለሁ ጉልሩ ምርት ይኸውልህ አይንህን እያየሁ የምነግርህ ነገር የሆነ ቀን ተነስተህ ተቀይረህ የማላውቀውን ያፈቀርኩትን ምርት ሳይሆን አዲስ የማላውቀውን ምርት ብትሆን ያኔ እኔን ታጣኛለህ የምልህ ገባ አይደለ ምርት በሀብታም ሰውዬ ምክንያት እኔን አታጣኝም በራስ ምክንያት ነው የሚሆነው ምርት በላሁን ተነስ ወደ ስቱዲዮ እንሂድ በቃ አሁን የነገርኩህን ነገር መቼም ቢሆን እንዳትረሳው እሺ እሺ ምርት ዛሬ ያልከውን ነገር እረሳዋለሁ እሺ ጉልሩ ጣትሽን ስጪኝ ለምን
አንዴ ጣትሽን ስጭኝና ቀለበቱን ላርግልሽ። ቆይሱን እንዴት አወክ? ቀለበቱን እንደሚይዘው በምን እርግጠኛ ሆንክ? ጥያዋለሁ እኔ ጋር የለም። ከጣልሽው ራሴን ነው በቡጥ ይምለው። ንገሪኝ የት ነው ያለው? አይ ማድረግ አልፈልግም ራፍ። ቆይ አሁንም አልታረቅንም እንዴ? ታርቀናል ግን ደግሞ ገና ይቅር አላልኩም። ኦ በፈጣሪ እያማረርክ መሆኑ ነው? ቀለበታችን የልጆች ጨዋታ እንዲሆን አልፈልግም፣ ስለዚህ አላደርገውም። ለምን እንደዛ አልሽ? እኔና አንቺ ግንኙነት ጨዋታ ነው እንዴ? አዎ በደንብ ነው። በጣም ብዙ ጊዜ ተለያይተን እናውቃለን፣ በጣም ብዙ ሺህ ሚሊዮን ጊዜ። አይ እውነት በጣም አበዛሽው። 5500 ገደማ ቢሆን ነው። ጅል ሁልጊዜ ማፈቅርሻል የኔ ውድ መርት። ቀለበቱን ማድረግ የምፈልገው እኔም አንተም መቼም እንደማናውልቀው እርግጠኛ ስንሆን ነው። ምክንያቱም ቀለበቱ ከዚህ በኋላ ከጣታችን ላይ ከወለቀ መቼም ቢሆን መልሼ አላደርገውም። እንኳን ደህና መጣሽ። እንኳን ደህና መጣሽ ወይዘሮ ጃይዴ። ሰላም። ሰላም። እንዴት ደስ የሚል አጋጣሚ ነው። እንደምትመጪ አስቀድመሽ ብትነግሪኝ ኖሮ ከማሳያ ክፍል የምታየው ነገር አመጣ ነበር። አመሰግናለሁ። ምን ትጫለሽ? ምን ይምጣልሽ? ውይ አመሰግናለሁ፣ ይቅር፣ ጊዜ የለኝም። ይቅርብኝ አለ አይደል? እንዲሁ ነው የመጣሁት። የልጅ ልጄ በቅርቡ እዚህ ሱቅ እቃ ገዝቶ ነበር እንዴ? መቼም የሰጣት ሴት በጣም ደስ ብሏታል። አይቀርም። እኔማ ብሎ ምን አይነት እንደሆነ ማወቅ ፈልጌ ነበረ። እስቲ ፍቃድ ከሆነ አሳየኝ እባክህ። በጣም ጥሩ። ያው እንደገመትሽው በጣም ልዩ የሆነ ሀብል ነው። ለጊዜው እንደሱ አይነት የለንም፣ ግን ደግሞ እንዲሁ ከምትመለሽ ፎቶውን አሳይሻለሁ። ከፈለግሽ ግን አብረውን የሚሰሩ ባልደረቦች ስላሉ ሌላ ልንሰራልሽ እንችላል። ለማንኛውም እስኪ ሊሆን ይቻላል። ይኸው በእርግጥ ለአቶ ታነር ይሄ ነገር ለወጣት ሴት በጣም ይበዛባታል ብዬ ነበር፣ ግን እኔም በአንተ ሀሳብ ስማማለሁ። እና ደግሞ የስጦታው ተቀባይ የሆነች ወጣት ሴትም የምታስበው እንደሚበዛባት ነው። በቅርቡ ራሷ ትመጣና ትመልስላለች። ይቻላል እመቤት፣ አያሳስብም። በሌላ አይነት እንቀይረዋለን። ቅያሬ አይደለም መመለስ ነው። እንግዲህ እንደምታየው ታነር እንዲህ አይነት ስጦታ ለመግዛት እድሜው አልደረሰም፣ በጣም ገና ነው። ስለዚህ እዚህ የሆነ ነገር ከገዛ ፈጥነ ለእኔ ማሳወቅ አለብህ። የረጅም ጊዜ ግንኙነት ስላለን ይህንን ማድረግ ደግሞ ለአንተም ግዴታ ነው የሚሆንብህ። ስለዚህ ይህንን ታደርጋለህ። እሺ ወይዘሮ ጃይዴ። ውይ በፈጣሪ እውነት ነው? እስቲ እውነቱን ንገሪን። እንዴ ለእናንተ ማስረዳት እኮ አይጠበቅብኝም። እውነት ሆነ አልሆነ እናንተ ምንም አያገባችሁ። ዮንዛ የበለጠ ግራ እያጋባሽን ነው። ጌጡ የውሸት ከሆነ እስቲ አንዴ ያስደርግ። እንዴ ምን አይነት ስርዓት የሌላችሁ ሰዎች ናችሁ? በፈጣሪ ሀብሌን ታበላሹብኛላችሁ። ባካችሁ የመጣሽው አቶ ኦመር ጋር ነው አይደል? አዎ ቀጠሮ አያስፈልገኝም። እሱን አውቃለሁ፣ ግን አሁን ትልቅ ቀዶ ህክምና ላይ ነው። መቼ ነው የሚጨርሰው? ገና መጀመሩ ነው እና ለሁለት ሰዓት ገደማ። አንገትሽ ላይ ያደረግሽው አብል አሁኑኑ አውልቂው። ምን? አሁኑኑ አውልቂው። ይቅርታ፣ አለመግባባት ተፈጥሯል መሰለኝ። የልጅ ልጅሽ ይህንን ሀብል በስጦታነት ሰጥቶኝ የኔ ነው፣ ለእኔ ነው የተገዛው። ትሰሚያለሽ? ሁሉንም ነገር አውቄያለሁ። አሁን አውልቂው አልኩሽ፣ አውልቂው። አይ ስገምት ምንም ነገር አልገባሽም መሰለኝ። ጌጡ የኔ ነው እያልኩሽ ነው፣ የኔ ነው። አይ አይሆንም፣ አይሆንም። እኔ ከአንቺ ጋር እዚህ አልዳረቅም። ግን ደግሞ እኔ ምንም ሳልልሽ በራስሽ እጅ ይዘሽ መተሽ ትመልሽልኛለሽ። እንደዛ ታደርጋለች ብለሽ ከጠበቅሽ በጣም ሞኝ ነሽ። አንገቴ ላይ ያለው ሀብል የኔ ነው፣ ስለዚህ በጭራሽ አልሰጥሽ። ይሄ ንግግርሽ በጣም ይቆጭሻል፣ ይቆጭሻል።
አባዬ ለጉልፈም ሻይ ለወስድላት ለሄድ ነው ከዛ ስመለስ ማውራት እንችላለን አባዬ በኔ በኩል ምንም የምልሽ ነገር የለም ውዴ አባዬ እንደዚህ አትሁን እራት ላይ እኮ ጭራሽ ዞር አላየኸኝም በደበኩ ነገር እንደተናደድክ አውቃለሁ ግን ደግሞ መናገር ያልቻልኩት በሆነው ነገር ስላፈርኩ ነው አባትሽን ለምንድን ነው የምታፍሪው በሚያሳዝን ሁኔታ ያፈርሽው ግን የጠረጠረሽን ሰውዬ ሳይሆን እኔን ነው አባዬ እንደዛ አይደለም ላስረዳ መርት እኔን ያምነኛል አለ አይደል ዝም ብሎ ጊዜያዊ ንዴት እኔ መርትንም አስጠንቅቄው ነበር ውዴ ይመስለኛል አንቺም እንደዛ አድርገሻል ለዛ ነው አሁንም ጣትሽ ባዶ የሆነው አይደለም ማለቴ አዎ አላደረግኩትም ግን ይኸውልህ እኛ አባዬ ትሰሚኛለሽ ከዚህ በኋላ ከሱ ጋር እንድትሆኝ አልፈቅድም ልጄ አባዬ እባክህ መጀመሪያም ቢሆን ቀለበቱን እንድታደርግ የፈቀድኩት እንደ ልጅ እንድትጫወችበት አይደለም ከዚህ በኋላ ከሱ ጋር እንድትሆኝ አልፈልግም ይሄንን ብቻ አውቂ ወይዘሪት ጉልፈም ደህና ነሽ ወይ ሀሊዴ እስኪ በየሁለት ደቂቃ አትጠይቂኝ ያቺ ልጅ የት ናት ለምንድን ነው እስካሁን ጃን ክፍል ያልገባችሁ አቶ ቺሃን እንዴት ናችሁ ጉልፈም ሻምጥቻለሁ እንዴ ምን ሆነሽ ነው አብጧል እኮ እላዩ ላይ በረዶ አድርጊበት ሻዩን አስቀምጪውና ሄደሽ ጃሃንን ይው ከጧት ጀምሮ ሲጠብቅሽ ነበር ሁለተኛ ከሱ አይን እንዳትጠፊ እሺ አሁን ሄዳለሁ በረዶ አድርጊበት ትላለች እንዴ በጣም ጥሩ እኮ ነው ጥሩ ነበረ ስለ ጃሃን የሆነ ነገር እያልሽ ነበር አቶ ኡማር ከአቶ ቺሃን ጋር ነው አቶ ኡማር ነው ያልሽው ቆይ ይህንን አሁን የምትነግሪኝ ሀሊዴ አሁን ነው መናገር ያለብሽ ግን ቶሎ ውጪ ፈጠኝ እያልኩሽ ነው ግን እሺ እዚህ ነበርክ እንዴ በእርግጠኝነት ሲያዩ በጣም ደስ ብሎታል አይደለ እውነት አንቺን ሲያይሽ ደግሞ የበለጠ ደስ እንደሚለው በጣም እርግጠኛ ነኝ ሳይናደድብኝ አልቀርም ከነገ ወደዚህ አልመጣሁም አይ አይደለም ቢያንስ ላንቺ የሚሰማውን ነገር አይደብቅሽም አንተን ብዙ አያወራህም አይደል አዎ ያን ያህል አያዋራኝም ግን ለእኔ ቺሃንን ማዋራት ማለት ከዚህ በፊት ይቀለኝ ነበር ግን ተስፋ አልቆርጥም መልሼ እምነቱን አገኘዋለሁ በቅርቡ መልሴ እሱን እምነት ታገኘዋለህ አንተማ ምን ቀላል ነው ማለቴ ሰው የሚያምነው ፊት አለ እና በነገራችን ላይ አመሰግናለሁ ለምኑ ያው ዛሬ ጠዋት ባልከኝ ነገር የሆነ ቀን እዛ መድረክ ላይ ንድፌ እንዲቀርብ ምኞት እንደሆነ ነግረኸኛል እኔም ደስ ብሎኛል እንደዛ አይነት ነገር ከሰማው በጣም ረጅም ጊዜ ሆኖኛል እና በደንብ አስበበት ደን ባስቢና ንድፉን አውጪው አስቦ ንድፉን ሞጣት እንኳን ደህና መጣ ጉልፋ ማሊ ዴ ተኝታለሽ ብላኝ እኮ ነው እረፍት እያደረኩ ነበር ምንድን ነው ግንባርሽ በዚህ ሞታለው ዶክተር ግሉሩ የለም ምኑ ቀለበቱ የለም ምን ተፈጠረ? በቃ ጨረሳችሁ በቃ ለቀ ተለያያችሁ ማለት ነው? አላለቀም ግን እንዴት መቀጠል እንዳለብን አላውቅም በጣም ግራ ገብቶኛል በጣም ተናድጄበታለሁ በጣም ተከፍቼበታለሁ ምንም ቢሆን መርት ጥሩ ሰው ነው
የልጅነት ልሜ ትውስታዬ ነው። እና እኔም ህልሙ ነኝ። እንዴት ነው እንደዚህ የሚያልቀው? አንቺ ደስተኛ የምትሆኝ ከሆነ ማለቅ የለበትም። አይ ጂሃን፣ ስማ ታነር፣ ደፋሮ አያትህ ሀብሉን በራሷ እጅ ከላይ ላይ ልታወልቀው ነበር እያልኩህ እኮ ነው። አይገባህም ታነር? ደግሞ አታፍርም? ስቃል። ቆይ እስኪ አሁን ያስቃል እንዴ? ሴትዮዋ አስፈራራችን እያልኩህ እኮ ነው። ይኸውልህ አባት ይሄንን ቢሰማ ያልቅልኛል። እውነት ነው የምልህ። ዮንዛ እያከበድሽ ነው። ከአባትሽ ጋር ምንም አያገናኘው። አንቺ ሚያቴን አታውቂያትም። ጭራሽ አባትሽን አታወራውም። በቃ አትፍሪ፣ ምንም አይፈጠርም። እሺ ታነር፣ እኔ ሀብሌን መመለስ በጭራሽ አልፈልግም። ማለቴ በጣም ትልቅ ውርደት ነው። የእውነት ሰዎች ፊት መዋረድ አልፈልግም። ይህ እኮ ስለ ሀብሎ አይደለም። አያትህን ባያት ሰይጣን አሳስቶኝ ፊቷ ላይ ልወረውረው እችል ነበር። አሁን ግን ታውቃለህ፣ ይሄ ነገር የክብር ጉዳይ ስለሆነብኝ ነው። ከዚህ በኋላ ታነር ይህንን መውሰድ ከፈለገች መጀመሪያ አንገቴን መቁረጥ አለባት። በዩንዛ ይበቃሻል። በቃ አታካብጂ፣ ያንቺ ነው። ማንም ሰው ይወስድብሽም። እሺ በቃ ልዘጋ ነው። ቻው። ነገ እኔ ቤት ምንም ረብሻ የሌለበት እራት እንብላ። ምን ታስባለህ? እስቲ ዛሬ ሌላ ዝግጅት ከሌለብኝ አይነት እናወራለን። እሺ ደህና ድር። ደህና ደሪ ጉልፈም። ቆይ አንቺ እያየሽን ነበር እንዴ? አረ በጭራሽ አላየሁሽም። በፍጹም ጉልሩ፣ ማየት የለብሽም። አይ ደረጃው ላይ ቆሜ የነበረው እንዳረብሻችሁ ብዬ እኮ ነው። አትጨናነቂ። አንቺ እኛን ልትረብሽን አትችም። የዚህ ቤት ሰራተኞች ከአንዱ ቦታ ወደ አንዱ ቦታ ሲዟዟሩ ለምጄዋለሁ። ሁሌ ታዩናላችሁ እና ደግሞ ትሰሙናላችሁ፣ ግን እኔ ዞር ብዬ የማያችሁ እናንተን ማየት ስፈልግ ብቻ ነው። ካልፈለግኩ ግን አላያችሁም፣ አልሰማችሁም። ልረብሻችሁ ስላልፈለግ ትሰሚያለሽ? አንቺ በጭራሽ እኛን ልትረብሽን አትችም። ሲጀመር ካልፈለግኩሽ በስተቀር አትታየኝም። አታስቢ። ደህና ደሪ። ተቀባይ ኮሚቴው ቆንጆ ድግስ ደግሶ ነው የሚጠብቀኝ ነው አይደለ? ለዛች ልጅ ደውልላትና ሀብሉን ይዛ አሁኑን እንድትመጣ ንገራት። አአ እንዴት የሚያሳፍር ነገር ነው። መቤት ዘይዴ፣ ቆይ ምን ሆነሻል? ስጦታ እኮ አይመለስም። በማን ገንዘብ ነው ስጦታ የምትገዛው? ለማን ነው ስጦታ የምትገዛው? ንገረኝ፣ በማን ገንዘብ ነው ስጦታ የምትገዛው? ሽፍጌት፣ ምን እያደረክ ነው? ኦማር ተውኛ፣ መሀል አትግባ። ሁል ቀን አንድ አይነት ነገር ነው። እማዬ፣ ምን እየተፈጠረ ነው? አንዷን አትክልተኛዋን ልጅ አስወገድን ብለን ደስ ሲለን ሌላኛዋ ደግሞ ትጀምራለች። እህቴ፣ አባዬን ቅድም የማይሆን ነገር ነበር የተናገረው። ያ መርታ ዋርደኝ አለ፣ ከዛ ነገሩን የቀቃ ጨዋታ አደረጋችሁት አለ። ከዛ ፊትሽን ሳየው አንቺንም እንደዛ እንዳለሽ ገባኝ። ማንም አያይሽም ማለት ምን ማለት ነው? ምን አለችሽ? አንቺ በጭራሽ ልረብሽኛችን ማለትስ? ካልፈለግኩሽ በስተቀር በጭራሽ አትታየኝም ማለት ምን ማለት ነው? እኔ እንጃ፣ ይመስለኛል ትርጉሙ ማነኝ ብለሽ ነው የምታስብ? እኛ አትታይንም፣ ምንም ቦታ አንሰጥሽም ማለት መሰለኝ አይደል? እንደዛ ማለት ነው። እንደዛ ማለት ነው። በደንብ አስቢው።
ተቀመጡ። ጭማቂሽ ደርሷል ጉልፈም። ፎጣ ይናቀብኝ። ቀለበትሽ የለም። ስለዚህ ነው ያልታይሽም፣ ጣቴ ግን ይታይሻል። ምን አልሽ ጉልሩ? ያው ቀልዴን ነበር። ትናንትና ማታ ትታይኝም ብለሽኝ ስለነበር ነው። እኔ እንደዛ አልኩሽ? ይጣፍጥሻል ብዬ ተስፋ አደርጋለሁ። ስለ አንቺ እየጠየቅኩሽ ነበር። ከጮኛሽ ጋር ተለያያችሁ እንዴ? አይ ማለት ያልተለያየንም፣ ግን ደግሞ ተታረቅም ማለትም አይቻልም። ሁሌም ምርት እንደዚህ ነው፣ ለውጥ የለውም። ማለቴ ወደፊት እየተራመደ አይደለም። ገና ከተኛበት ከእንቅልፉ አልነቃም። ያው ስንጣላ በጣም ብዙ ሺህ ጊዜያችን ነው። እጮኛሽ ዛሬ ከስቱዲዮ ሲዲዮችን ይዞ ሊመጣት አለበት። ይዞት እዚህ እንዲያመጣው ነገር አስፈላጊ እንደሆኑም ጭምር። እሺ። ሌላ የምትፈልጊው ነገር አለ? ፀሐይዋን። እሺ። በጣም ይሞቃል አይደል? አዎ ይሞቃል። ግን እነዚህ የመጨረሻ ቀኖችሽ ናቸው፣ በቅርቡ ይቀዘቅዛል። ፀሐይዋን እየከለልሽ ነው። ሀ በጣም ይቅርታ አድርጊልኝ። እሺ በቃ መሄድ አለብኝ። የምትፈልጊው ነገር ካለ ንገርኝ፣ ወዲያውኑ አመጣልሻለሁ። ቡና። እሺ እሺ። በጣም ጅልነሽ ጉሉ፣ በጣም ጅልነሽ፣ በጣም ጅልነሽ። ከሙዚቃው በፊት ነው ያበሬ ቡና መጠጣት ይችላልው? ና ያርፍ በስቲ ማየ። በጣም ተናደህብኛል መሰለኝ። ትላንትና እንደዛ የሆንኩት ባንተ እንኳን አይደለም ልጄ፣ በሌላ ነገር ከተረዳው በጣም አስናለው ልጄ። እንዴት ባንቺ እናደዳለሁ እናቴ? በርግጥ ልክ ነህ። ማለቴ ብትናደድብኝም አይፈረድብም። እንደዛ በንዴት እንድታየኝ አልፈልግም ነበረ። ታነር በድብቅ እንደዛ ሲያደርግ እኔን መጠንከር አለብኝ ብዬ ነው። እና ይኸውልሽ ታነርን ያናገረዋል። ምንም አታስቢ፣ ብቻ ትክክለኛው ሰዓት እስኪደርስ እየጠበቅኩ ነው ያለሁት። እሺ። ምን መሰለ፣ እዚህ የመጣሁት በእንዲህ አይነት ወሬ ላደክምህና ሀሳብ እንዲሆንብህ ለማድረግ አይደለም፣ እንዲሁ ብናወራ ብዬ ነበር። ዋናው ነገር ከዚህ በኋላ የምንወስደው ቅድመ ጥንቃቄ ነው። እንዴ እናቴ፣ የታነርን የባንክ ገንዘብ በማሳገድ የትም እንደማደርሽ ታውቂያለሽ አይደለም? ከዚህ በፊትም አድርገሽው ነበር። እውነት እሱን ወደምትፈልጊው መንገድ መመለስ ከፈልግሽ ሌላ ነገር ሞክሪ።
ቀረብ ይሁጂና ዋሪሱ ለመርዳት ሞክሪ ለምን እንደሆነ እንደሚያደርገው ብለሽ ራስሽ ቀርበሽ ጠይቂው ከዛ ምናልባትም መፍትሄ ማግኘት ትችይ ይሆናል እኔ በታነር ጉዳይ ላይ የምችለውን ሁሉ ለማድረግ ሞክራለሁ ማር ግን አንተ ደሞ እሱን በተመለከተ የምትችለውን ሁሉ እንድታደርግ ፈልጋለሁ እሺማ የችግር የለም ምን ያዋራዋለሁ እኔ ከወንድም ልጅ ጋር ማውራት አልፈልግም ያቺን ሴት እንድታናገርልኝ ነው የምፈልገው ማር ያቺ ልጅ ከዛ ሆስፒታል እንድታባረራት ፈልጋለሁ ጉልሩ በእናትሽ በቃሽ ባንዲ አንገት አብል ምክንያት እድሜ ልክ ልትናደጅብኝ ነው አዎ በደንብ እንደሱ ስትወሪ ደሞ በጣም ታናደጃለሽ መቼም ሊኖረኝ የማይችለው አንገት አብል ስለሆነና በጣም እቀናለሁ አዎ ይኸውልሽ ጉልሩ የፈለክሽውን ነገር አድርጊ ሲጀመር እኔ አንቺን አልችልሽም ደግሞ ከዚህ በላይ ኩርፊያሽ ይበቃሻል እሺ አይሆንም አዎ አይሆን ኦማር አንተ ትልቅ አማካሪ ነህ ሆስፒታሉ ባለቤትነቱ የጉልፈም ነው እና ልጅቷ ያደረገችውን ብትሰማ ደግሞ አስፈላጊውን ነገር ታደርግ ነበር እማዬ አዳምጪኝ ዩዛ የኔ ጸሐፊና ረዳቴ ናት ጉልፈም በኔ ቦታ ሆና ማባረር አትችልም ዩዛ የምትሰራው ከኔ ጋር ነው አንድ ቀን ማባረር ኖሮብኝ እንኳን ባባረራት ራሱ እንደዛ ሊሆን የሚችለው ስራዋ ላይ በምትሰራው ስተት ብቻ ነው እናቴ አድርግ እንደምትይኝ በታነር ስርዓተ ቢስነት አይሆንም በእነዚህ ልጆች መተማመን አይቻልም ማር አንዷ ራሷን አንተ ላይ ለማንጠልጠል እየሞከረች ነው እና ሌላኛዋ ደግሞ ከታነር ጋር ለመሆን እየሞከረች ነው ተይ እንጂ እማዬ እባክሽ እንደሱ አትበይ ምናልባት ስለ ዩዛ ትንሽ ልታውቂ ትችያለሽ ስለ ጉሩ ግን ምንም የምታውቂው ነገር የለም አይደለም ስለዚህ አቁሚ እንደዚህማ ብሎ ማውራት አንቺ ላይ አያምርም ጂጂክ እንደውም ይሄ በጣም ሲያንስሽ ነው ምነው ሴትዮዋ በእጇ ጎትታ ሀብሉን በወሰደችብሽ ኖሮ አይ ውዴ እንደዛ እንኳን ማድረግ አትችልም እህቴ በእሳት እየተጫወትሽ ነው የሚያቃጥለው ደግሞ ያንቺን እጅ ብቻ ሳይሆን ሁላችንም ነው በሱ የምንቃጠለው ቆይ ቁም የት እየሄድሽ ነው ጉልፈ መንገድ አንዳላት አታይም እንዴ? ወይዘሪት ጉልፈም ጨረታ ላይ ቀረበው ቃ በሙሉ የራስሽ ስብስብ መስሎኝ ነበር። አዎ እሱማ የኔ ስብስቦች ናቸው። የሆነ ስተት መኖር አለበት። እቺን ሴት ላስተዋውቅሽ አልቻልኩም። ግን ካወቅሻት እንድታያት ነው ያመጣውልሽ። ይቅርታ አንቺ ቦርሳሽን ያዥ ውዴ። አይ ውዴ ውስጡ ሊፕስቲክ ነክቶታል በጣም ነው የሚያስጠላው ለማንኛውም ሹፌሩ በር ላይ ስለቆመ ልሂድ አረፍ እንድል ሌላ ጊዜ መጣለሁ እሺ በሚገባ ትልቅ ይቅርታ ይደረግልኝ እንግዳሽ የምትፈልገው ነገር ካለ ልጠይቃት ነበር የመጣሁት ቡናሽን አምጥቼልሻለሁ ሌላ የምትፈልጊው ነገር አለ እናንተ አርጉ መህትማማቾች ግን ከጀርባ ይሆናችሁ ምንድነው ያደረጋችሁት?